ሰላም ውድ ያላዛሩ ብሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ኢትዮጵያ ውስጥ ሆናችሁ ኦንላይን እንዴት ብር መስራት እንደሚቻል ማወቅ ከፈለጋችሁ ሰብስክራይብ በማረግ አጠገብ ያለውንም የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እሺ ጋይስ ዛሬ ርዕሱንም እንደምታዩት እንዴት ኢትዮጵያ ውስጥ ሆነን ላይክ፣ ኮሜንት፣ ሼር እና ኢንጌጅ በማድረግ ብር የምንሰራበት ዌብሳይት ነው ይዤላችሁ የመጣሁት ጋይስ። የማሳያችሁ ዌብሳይት ጋይስ ልክ እንደ ፌስቡክ ነው። እንደ ፌስቡክ ኮሜንት፣ ላይክ፣ ፖስት የምናደርግበት ፕላትፎርም ነው። ግን ያ ፕላትፎርም የሚለየው ነገር ያ ይከፍለናል። ፌስቡክ ግን አይከፍለንም። አሁን እኛ ሁላችንም ፌስቡክ ላይ ተጥደን ነው የምንውለው፣ ሶሻል ሚዲያ ላይ ተጥደን ነው የምንውለው። ግን ይከፍሉናል እንዴ? አይከፍሉንም። ያ አሁን ማሳያችሁ ፕላትፎርም ግን ኢትዮጵያ ውስጥ ቀጥታ በዳይሬክት ባንክ አካውንታችን የሚልክልን ላይክ፣ ኮሜንት፣ ሼር እና ፖስት በማድረግ ኢንጌጅ በማድረግ ከሰው ጋር ሜሴጅ በመላላክ በቃ ፕላትፎርም ላይ በመቆየት ብቻ የሚከፍለን ዌብሳይት ነው። እና ፌስቡክ ግን እንደዚህ አይከፍለንም። አሁን ለምሳሌ እዚህ ጋር እንደምታዩት አድቨርታይዚንግ ናቸው እነዚህ። ፌስቡክ ለአድቨርታይዚንግ ብቻ እዚህ ጋር ማየት እንችላለን። አሁን እዚህ ጋር in 2019 Facebook generated close to 69.66 billion US dollar in aid revenue ይላል። እና አስቡት 69.66 በቃ 69 ቢሊዮን ዶላር ዩኤስ ዶላር ነው በአድቨርታይዚንግ ብቻ የሚያገኙት። ግን ይሄን አድቨርታይዚንግ ምንድነው የሚያደርጉት? ኪሳቸው ውስጥ ነው የሚከቱት። የፌስቡክ ካምፓኒ ኪስ ውስጥ ነው የሚከተው። እኛን አይከፍለንም፣ ምንም ነገር አያደርግልንም ለኛ። ግን እኛ ቁጭ ብለን ተጥደን ፌስቡክ ላይ አድቨርታይዚንጋቸውን እናይላቸዋለን ማለት ነው። እና ኢንስቴድ ኦፍ እዚህ ጋር ቁጭ ብለን ከምንጣድ ማለት ነው ተጥደንም ብር የምናገኝበት ዌብሳይት ነው ይዤላችሁ የመጣሁት። ቁጭ ብለን ተጥደን ብር ብናገኝ አይሻልም? እሱን ብዬ ነው ዛሬ ይዤላችሁ የመጣሁት። እና አዲስ ከሆናችሁ ጋይስ ለዚህ ቻናል ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት ሁሌ አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እና ይሄ ቪዲዮን ከተመቻችሁ ላይክ አድርጉ ጋይስ። ሁሌ አዳዲስ አሪፍ ኢንፎርሜሽን ነው ይዤ የምመጣው ጋይስ። በአብዛኛው የኢትዮጵያ ዩቲዩበሮች የማያሳያችሁን ነገር ነው ይዤላችሁ የምመጣው ጋይስ። ለመጎረር አይደለም፣ ግን እዚህ ኢትዮጵያ ውስጥ ሆነን ብር መስራት በጣም ይከብዳል ጋይስ። በተለይ በኦላይን ማለት ነው። ኦንላይን ላይ በጣም ከባድ ነው። ግን እኔ መንገዶች አውቃለሁና እሱ መንገድ ነው ለእናንተ ይዤላችሁ የምመጣው ጋይስ። እና ላይክ አድርጉ፣ ሰብስክራይብ አድርጉ እና ወደ ቪዲዮ እንገባለን ማለት ነው። እና ጋይስ እንዳሳያዋችሁ ፌስቡክ 69.66 ቢሊዮን ዩኤስ ዶላር በኤድ ሬቨኑ ያገኛል። 2019 ላይ ያገኘው እንትን ነው። በ2019 ያገኘው ትርፍ ነው። ይሄ ትርፍ ነው፣ ኤድ ሬቨኑ ነው። አስቡት፣ ትርፍ ነው። ሰርቪስ በመስጠት ያገኙት ሰርቪስ በመስጠት የሚያገኙት ብር ማለት ነው፣ ሬቨኑ ማለት ነው። እና ጋይስ ይሄ ፕላትፎርም ምንድነው አንተ የምትለው ፕላትፎርም የሚለውን ላሳያችሁ ጋይስ። ፕላትፎርሙ ዌብቶክ ይባላል። ይሄ ነው ጋይስ፣ ዌብቶክ ይባላል። እና እዚህ ፕላትፎርም ላይ ላይክ በማድረግ ሼር በማድረግ ኮሜንት በማድረግ ነው የሚከፈለን። እንዴት ነው ላይክ በማድረግ ኮሜንት በማድረግ ሊከፈለን የሚችለው ብላችሁ በጣም ግራ ልትጋቡ ትችላላችሁ። ግን ትክክል ናችሁ። ግራ መጋባት ኖርማል ነው። እና እዚህ ፕላትፎርም ላይ ሳይን አፕ ለማድረግ ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ ሊንክ ገብታችሁ ሳይን አፕ እንድታደርጉ ጋብዛችኋለሁ። እና ጋይስ አንድ ምነግራችሁ ነገር አለ ጋይስ፣ 100% እርግጠኛ ሆኜ ምነግራችሁ ነገር፣ ይሄ ፕላትፎርም አዲስ ፕላትፎርም ነው፣ ማንም ሰው አያውቀውም። እና ይሄን ፕላትፎርም ሰው እያወቀው ሲሄድ እንደሚከፍል እያወቀው ሲሄድ ማለት ነው ሰው መጥቶ ያጨናንቋል። እና አሁኑኑ ገብታችሁ ሳይን አፕ እንድታደርጉ ጋብዛችኋለሁ ጋይስ። ሳይን አፕ አድርጉ አሁኑኑ። ከታች ሊንክ አስቀምጥላችኋለሁ ዲስክሪፕሽን ላይ ደግሞ ካላገኛችሁት ኮሜንት ጋር ሄዳችሁ በሱ ሳይን አፕ አሁኑኑ ሳይን አፕ እንድታደርጉ ጋብዛችኋለሁ ጋይስ። እና ሳይን አፕ ስታደርጉ ማለት ነው ገብታችሁ ሙሉ ለሙሉ መጨረስ ያለባችሁ ነገሮች አሉ። ላሳያችሁ እሱ። አሁን እዚህ ጋር ጌት ኳሊፋይድ ሚላልና ሙሉ ለሙሉ መጨረስ ያለባችሁ ነገሮች አሉ ጋይስ። እንደገባችሁ ማሟላት ያለባችሁ ነገር አለበዛ ካላሟላችሁ ሊከፈላችሁ አይችሉም። አሁን እዚህ ጋር ማየት ትችላላችሁ። ኮንግራትስ you can earn cash ይላል። you can now earn cash ይላል። እዚህ ጋር ሚኒመም ማውጫ $100 ሲሞላ ነው የሚያወጣልን ማለት ነው። እና ጋይስ እንዴት ነው ይሄ ፕላትፎርም የሚከፍለን የሚለውን ነገር ስናይ ማለት ነው እዚህ ጋር ፖይንት አለ።
አሁን እኛ ላይክ ስናደርግ ኮሜንት ስናደርግ እና ሼር ስናደርግ ማለት ነው ይሄ ላይክ ምናደርገው ሼር ምናደርገው ወደ ፖይንት ነው የሚለወጥልን ፖይንቱ ደግሞ ማለት ወደ ብር ይለወጥልናል ማለት ነው አሁን እዚህ ጋር ማየት ይችላልላችሁ congrats you earned 43 points yesterday totaling 746 points for June ይላል አሁን እዚህ ጋር የምታዩት 746 ፖይንት አለኝ ማለት ነው ይሄ ፖይንት ነው ወደ ብር የሚለወጠው ጋይስ እና በጣም የሚገርም ፕላትፎርም ነው እና ይሄ የፕላትፎርም ሳቹሬትድ ሳይሆን ሳይጨናነቅ በፊት ገብታችሁ አሁኑኑ ጋይስ ተመዝገቡና አሁኑኑ ላይክ አድርጉ ሼር አድርጉ ኢንጌጅ አድርጉ በቃ ኢንጌጅ ካላደረጋችሁ አይከፍላችሁም ይሄ ፕላትፎርም ለዛ ገብታችሁ ፖስት አድርጉ ሁሌ እንደ ፌስቡክ ነው በቃ እንደ ፌስቡክ ነው ሊጂት የሆነ ዌብሳይት ነው ጋይስ እኔ ያልሞከርኩትን ነገር ለእናንተ አላሳያችሁም እና በሁለተኛ ደግሞ ይሄ ፕላትፎርም እንዴት ነው ከላይክ ከኮሜንት እና ሼር ከማረግ ሌላ የሚከፍለን የሚለውን ስናይ ቀድመውን ስለ ፌስቡክ ኤድ ሬቨኑ እያወራው ነበር 66 ቢሊዮን ዶላር በአመት ያገኛል ብዬ ማለት ነው እና ይሄ ብር ይሄ ዶላር የሚያገኙት ለማናችንም ሼር አያደርጉንም ይሄ ፕላትፎርም ግን ማለት ነው በአመት የሚያገኘውን አሁን ለምሳሌ 66 ቢሊዮን ዶላር አገኘ እንበል በአመት ይሄ የገባው ገቢ ማለት ነው ለሁላችንም ነው የሚከፋፈለው ኤዱ በአድቨርታይዚንግ የተገኘው ዶላር ለሁላችንም ነው የሚከፋፈለው ማለት ነው አሁን እዚህ ጋር ላሳያችሁ ጋይስ አሁን እዚህ ጋር ኤዲ ሪዋርድ ይላል get your piece of pie ይላል piece of pie ማለት ከኤድ ሬቨኑ የሚገኘው ሁላችንም ማለት ነው እንከፋፈለዋለን ለምን እዚህ ፕላትፎርም ላይ በመጠቀም ኢንጌጅ በማድረግ አድቨርታይዚንግ በማየት ይሄ የሚከፍሉበት ምክንያት አድቨርታይዚንግ ስለምናይላቸው ነው ፌስቡክ ግን ይከፍለናል እንደ አድቨርታይዚንግ ስለምናይላቸው አይከፍለንም ለዛ ይሄ ፕላትፎርም ግን ይከፍለናል አሁን ለምሳሌ እዚህ ጋር እኔ ፎርጁን 1 ሳንቲም አግኝቻለሁ አሁን እኔ ፕላትፎርም ከተቀላቀልኩኝ ወደ 3 ቀን 4 ቀን ይሆነኛል 1 ሳንቲም ቁጭ ብዬ 1 ሳንቲም አግኝቻለሁ አሁን ይሄ ደግሞ 1 ሳንቲም በጣም ትንሽ ነው ግን እየጨመረ ይሄዳል ይሄን ዌብሳይት በመጠቀማችን ብቻ ማለት ነው ሌላ ነገር ምንም ነገር ስላደረግን አይደለም ጋይስ ይሄን ፕላትፎርም ስለተጠቀምን ብቻ ማለት ነው እና ይሄ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ጋይስ አሁኑኑ ላይክ አድርጉልኝ ይሄን ቪዲዮ ላይክ አድርጉ አሁኑኑ ደግሞ ገብታችሁ እንድትቀላቀሉ ፈልጋለሁ ጋይስ ይሄ ዌብሳይት ዲጂታል የሆነ ዌብሳይት ነው ሰው ከመግባቱ በፊት ሰው ሳያጨናንቀው በፊት እናንተ ገብታችሁ እንድትጠቀሙ ተጠቃሚ እንድትሆኑ ፈልጋለሁ አሁን እዚህ ጋር ኤዲ ሚለው አድቨርታይዚንግ ማለት ነው ይሄኛው ማለት ነው ይሄን እንደምታዩት ያጠቆርኩበት አድቨርታይዚንግ ማለት ነው እና እኛ አድቨርታይዚንግ ስለምናይላቸው እነሱ ይከፍሉናል ማለት ነው ለዛ ሁለታችንም እዚህ ጋር ያሸነፍን ነው ማለት ነው ፌስቡክ ጋር ስንሄድ ግን ቁጭ ብለን ተጥደን እንውላለን ምንም ነገር አናገኝም ከስካም እና ከሌላ ነገር ከመጥፎ ነገር ከማየት በስተቀር እዚህ ፕላትፎርም ላይ ግን ገብተን ይከፍለናል በደም $100 ሲሞላን በባንክ አካውንታችን ቀጥታ ይልክልናል ጋይስ እና ይሄ ሊጂት የሆነ ዌብሳይት አሁኑኑ ገብታችሁ ሳይን አፕ እንድታደርጉ እፈልጋለሁ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ ከታችን ደግሞ ካላገኛችሁት ኮሜንት ላይ ገብታችሁ እንትን እንድትሉ ፈልጋለሁ እንድትመዘገቡ ፈልጋለሁ እና በቀጣይ ቪዲዮ እንገናኛለን ጋይስ ላይክ ማድረግ እንዳረሱ ሰብስክራይብ ማድረግ እንዳረሱ ገብታችሁ አሁኑኑ ተመዝግባችሁ ብር ዶላር መስራት እንዳረሱ ከቤት ሆናችሁ በዚህ ሰዓት ከባድ ነው መስራት ውጪ ሞቶ መስራት ለዛ ቤታችን ሆነን ቁጭ ብለን ይሄንን ፌስቡክ ላይ ተጠነን ከምንል ይሄንን እየተጠቀምን ፌስቡክንም እየተጠቀምን ሞር ደግሞ ይሄንን እየተጠቀምን ብር ማግኘት እንችላለን ነው መላችሁ ጋይስ ለዛ ገብታችሁ ሳይን አፕ ማድረጋችሁን እንዳረሱ ቀጣይ ደግሞ የሚገርም ቪዲዮ ይዤላችሁ እመጣለሁ ቀጣይ ቪዲዮ ላይ እንገናኛለን ይመቻችሁ